ኦፊሻል ለየም የትግራይ ክልል የህገ መንግስት ማሻሻያ ጉዳይ ላይ ልዩ ተነቀራለን። ያ እንደታኝ የምርጫ ፍራስ እንዲሆን ነበር ሐሳብ ያቀረብነው። ለተፎካካሪ ፓርቲ የሚያቀርበው ሐሳብ አልተካተተም። ስለዚህ በጣም ጥሩ የሆነ ዲሞክራሲውን የሚያስተናግድ ፍራት ነው። በጣም ጠቃሚ የሆነ ፍራት ነው። አሁን ትግራይ ውስጥ እየተጀመረ ያለው ማለት ነው። እነዚህና ሌሎች መረጃዎችንም ይዘናል። በማቅረቡ ዘሩባቤል ሰዲቃ አብሪያችሁ አመሻለሁ። ከቢቢሲ አማርኛ ዝግጅቶች ጋር መልካም ቆይታ። ዛሬ አቶ ጆሃር መሐመድን ጨምሮ 14 ተጠርጣሪዎች በፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ነበር። ሂደቱን የተከታተለው ባልደረባችን ሀብታሙ ጥበቡን አናግሬው ነበር። ሂደቱን በማስረዳት ይጀምራል። አቶ ጆሃር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ቦረና፣ የኦኤምኤን ጋዜጠኛ የሆነው አቶ መለሰ ድርብሳ እንዲሁም ደግሞ ያለሞርቅ አሰፋ፣ ጌቱ ተረፈ፣ ታምራት ሁሴን፣ በሽር ሁሴን እና ሌሎችም አጠቃላይ 14 ተጠርጣሪዎች ናቸው። በዛሬ የችሎት ነው አቃቤ ሕግ የቀዳሚ ምርመራ ምስክሮቹ 15 ምስክሮች እንዲሰሙለት ለፍርድ ቤቱ አመልክቶ ነበር። ከነዚህ ውስጥም አምስቱ በአቃቤ ሕግ ጥበቃ እየተደረገላቸው ያሉና እንዲሁም ማንነታቸው ሳይገለጽ ስማቸው ሳይገለጽና ከመጋረጃ ጀርባ ሆነው ቃላቸውን እንዲሰጡ ፍርድ ቤቱን ጠይቆ ነበር። በዚህ ጉዳይ ላይም ተጠርጣሪዎችና እንዲሁም ደግሞ ጠበቆቻቸው ሐሳባቸውን እንዲሰጡ ተጠይቆ ነበር። እንግዲህ ጠበቆቻቸው ካነሱት ጉዳዮች የመጀመሪያው በተለይ ይህ ችሎት ለሕዝብ ክፍት አለበት የሚል ነው። ምክንያቱም ሂደቱም ግልጽ መሆኑን ሕዝቡ ሊገነዘብ ይገባል። ያዳራሽ ጥበት ቢኖር እንኳን ሰፋ ያለ አዳራሽ አመቻችታችሁ ክፍት ይሁን የሚል ሐሳብ ነው ያነሱት። በሁለተኛ ደረጃ ደግሞ የክስ ጭብጥ ይነገረን ወይንም ደግሞ ይሰጠን በማለትም ችሎቱን ጠይቋል። ምክንያቱም አንድ ተጠርጣሪ የሚከሰስበትን ነገር የተከሰሰበትን ጉዳዮች የማወቅ መብት አለው። እንዲሁም ደግሞ የቃል ምስክሮችም ማንነታቸውን የማወቅ መብት አለው። ይህም በሀገሪቱ ህገ መንግስት አንቀጽ 20 ላይ ሰፍሯል ሲሉ ለፍርድ ቤቱ ሐሳባቸውን ተናግሯል። አቃቤ ህግስ ምን አይነት አስተያየቶችን ሰጠ በዚህ ጉዳይ ላይ? አቃቤ ህግ በተለይ ይህ የቀዳሚ ምርመራ ጉዳይ እንጂ የክርክር የሚካሄድበት ጉዳይ ስላልሆነ የክስ ጭብጡን የማሳወቅ ግዴታ የለብንም ወይንም ደግሞ እንድናሳውቅ የሚያስገድደን የህግ መሰረት የለም ሲሉ ነው የተናገሩት። እንዲሁም ደግሞ አምስቶቹ ቃል የሚሰጡ ምስክሮችም ማንነታቸው እንደተደበቀ ሐሳባቸውን ወይንም ደግሞ ቃላቸውን እንዲሰጡ ፍርድ ቤቱን ጠይቋል። በስተመጨረሻ ፍርድ ቤቱ ምንድነው ያስተላለፈው ውሳኔ? እንግዲህ ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ በተለይ የተጠርጣሪዎች ጠበቆች ያነሱትን የክስ ጭብጥ ይሰጠን የሚለውን ሐሳብ ውድቅ አድርጓል። እንዲሁም ደግሞ ከአቃቤ ህግ ምስክሮች ማንነት ጋር በተያያዘም በግልጽ ሐሳባቸውን እንዲሰጡ ወይም ደግሞ ቃላቸው እንዲሰማና ማንነታቸው እንዲታወቅ ጠበቆቹ የጠየቁትን ጥያቄም ውድቅ አድርጓል። ይህንን ውድቅ ካደረገ በኋላ ለነሐሴ 4/2012 ከሰዓት 7:30 ላይ የአቃቤ ህግ ምስክሮችን ለመስማት ቀጠሮ ይዟል። በሌላ በኩል ከትላንት በስቲያ ችሎቱ አቶ በቀለ ገርባ ፖሊስ ያቀረበባቸውን የምርመራ መዝገብ መርምሮ እንዲሁም ደግሞ ለጠየቁት የዋስትና መብት ብያኔ ወይንም ደግሞ ትዕዛዝ ለመስጠት ለዛሬ ቀጠሮ ይዞ ነበረ። ይሁን እንጂ ቀጠሮን ወደ ሰኞ አስተላልፎታል። የትግራይ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በክልሉ ህገ መንግስት ላይ ማሻሻያ አድርጓል። የክልሉ ህገ መንግስት አንቀጽ 48 ተሻሽሎ የምክር ቤቱ የመቀመጫ ቁጥር ከ152 ወደ 190 ከፍ እንዲልም ተወስኗል። በክልሉ ከዚህ በፊት የነበረው የአብላጫ ድምጽ የምርጫ ስርዓት በቅይጥ ትይዩ የምርጫ ስርዓት እንዲተካም ተወስኗል። የክልሉ የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ በምክር ቤት ውስጥ ካሉ መቀመጫዎች ውስጥ 80% የአብላጫ ድምጽ ባገኘው የፖለቲካ ድርጅት ተይዞ 20% ደግሞ በተመጣጣኝ ውክልና ለተወዳዳሪ ድርጅቶች እንደሚከፋፈል እንዲህ አብራርተዋል። 80% የአንድ ምክር ቤት ወንበሮች ድሮ እንደነበረው በአብላጫ ድምጽ እየተወዳደሩ ወንበር ይዛሉ። 20% ደግሞ ሪዘርቭ ይደረግና በታሸገ የተወዳዳሪዎች የፖለቲካ ፓርቲ ተወዳዳሪዎች ወደ ምርጫ ኮሚሽን ገብቶ እነሱ አይታወቁም። ስለዚህ ምርጫ ከተደረገ በኋላ ድምጽ ከተቆጠረ ያንዳንዱ ፓርቲ በግለሰብ ተወክሎ የነበረውን 152 በአብላጫ ድምጽ ከያዙ በኋላ ፓርቲዎች ምን ያህል ድምጽ አግኝተው ነበር? 2.6 ሚሊዮን መራጮች ካሉ በትግራይ ውስጥ አንድ ፓርቲ ስንት ድምጽ አግኝቶ ነበር ይባላል ማለት ነው።
ፖለቲካ ፓርቲዎች አመራሮቻቸውን ወደ ፓርላማ ማስገባት ይፈልጋሉ። አሁን በሁለቱም ምርጫ ስርዓት ውስጥ መወዳደር ያስችላሉ አመራሮቻቸውን። በእያንዳንዱ ምርጫ ክልል በቀጥታ ተወዳድረው ያልፋሉ ብለው ሊያምኑ ይችላሉ፣ ሊያወዳድሩዋቸው ይችላሉ። አይ እዚህ አካባቢ ላላልፍ ይችላሉ፣ ላልመረጥ ይችላሉ ብለውም ሊያስቡ ይችላሉ። ስለዚህ በታሸገ ፖስታ የምርጫ ኮሚሽን ሊስት ውስጥም አስገብተው ሊያስቀምጧቸው ይችላሉ። ስለዚህ በጣም ጥሩ የሆነ ዲሞክራሲውን የሚያስተናግድ ስርዓት ነው። በጣም ጠቃሚ የሆነ ስርዓት ነው። አሁን ትግራይ ውስጥ እየተጀመረ ያለው ማለት ነው። የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊ አቶ ክንፈ ሀዱሽ የህገ መንግስት ማሻሻያው ገዢው ፓርቲ ፓርላማ የሚገባበትን እድል የሚያሰፋ ነው ይላሉ። እኛ ተመጣጣኝ የምርጫ ስርዓት እንዲሆን ነበር ሀሳብ ያቀረብነው። በተፎካካሪ ፓርቲ ያቀረብነው ሀሳብ አልተካተተም። በሌላ በኩል ደግሞ ሚክስድ የምርጫ ስርዓት አብዛኛው 80% የነበረውን የምርጫ ስርዓት ነው የሚያስቀጥለው። 20% ብቻ ነው ተመጣጣኝ ኤሌመንት ያለው። አንደኛ 20-80 መሆኑ አልተስማማንበትም። 20-80 ማለት 20% ብቻ ነው ለተመጣጣኝ ክልና የሚኖረው። 80% ግን ሲምፕል ፓስ ወይ ማጆሪታሪያን የሚባለው የምርጫ ስርዓት ነው ያለው። የነበረው የምርጫ ስርዓት ነው የሚያስቀጥለው እና በዚህ ምክንያት ተፎካካሪ ፓርቲዎች ወደ ፓርላማ የሚገቡበትን እድል የሚያጠብ ነው፣ ወይም ደግሞ የገዢ ፓርቲ ፓርላማ የሚገባበትን እድል የሚያስፋ ነው ብለን እናስባለን። የአሲምባ ሊቀመንበር አቶ ዶሪያስ ገዶም በበኩላቸው ማሻሻያው ተፎካካሪ ፓርቲዎችን ያበረታታል ብለዋል። ህጉን እኛ እንደግፋለን። ስፔሻሊ ቁጥሩ ከ152 ወደ 190 ማሳደጋቸው ጥሩ ነው። ምክንያቱም በክልላችን አሁን ብዙ ፓርቲዎች እየተፈጠሩ ስለሆነ ወንበሩ ከጨመረ ደግሞ ለሁሉም ጥሩ ይሆናል፣ ፌር የሆነ ውሳኔም ይኖራል። በሌላ በኩልም ወረዳዎችም እየጨመሩ ስለሆነ ወረዳዎች ደግሞ ተወካዮች መኖር ስላለባቸው አሁን ወንበር እንዲጨምር ማድረጋቸው በጣም ጥሩ ነው። እሱም እንደግፋለን። በዚህ ውጭ ምናልባት ከዚህ በፊት ህወሀት የትግራይ ምክር ቤትን 100% ወንበር የያዘው ያው ህወሀት ነበር። አሁን ምናልባት ህወሀት የሚያሸንፍ ከሆነ 80% ይይዛል ማለት ነው፣ ወይ ሌላ ፓርቲ ካሸነፈ ደግሞ 80% ይይዛል። የተቀሩት 20% በተፎካካሪ ፓርቲዎች ይያያዛሉ ማለት ነው። ከዚህ በፊት 100% የነበረው ቢያንስ ወደ 80% ማውረዳቸው ተፎካካሪ ፓርቲዎችን ያበረታል። በህገ መንግስት ላይ ጥናቶች የሰሩት ዶክተር አደም ካሴ ማሻሻያ ማድረግ የፌዴራል መንግስት ስልጣን ቢሆንም ስልጣኑ በህገ መንግስት ለክልሎች ቢሰጥ የሚኖረውን ጥቅም ያስረዳሉ። ጥሩ ሊባል የሚችል ነው። ጥሩ ጅማሬ ነው። ምንድን ነው የሚያደርገው? ወደ የተወሰነ መቀመጫዎችን በተመጣጣኝ የድምፅ የማግኘት ላይ መመስረቱ ተቃዋሚዎች የተወሰነ ድምፅ ቢያገኙ ቦታ እንዲኖራቸው ፓርላማ ውስጥ ልክ ለምሳሌ ፌዴራል ላይ ወይም በክልሎቹ መሆን እንዳለው 100% በአንድ ፓርቲ የመያዝ እድላቸውን ያጠበዋል። ነገር ግን ወደ 20% ብቻ የሚሆን ነው በተመጣጣኝ የምርጫ ስርዓት የሚመጣው። ያ ማለት ብዙም ለውጥ አያመጣም። ምክንያቱም አንደኛ የሚያሸንፈው ፓርቲም ከዚሁ ከ20% ምንድ ስለሚወስድ ከዛ ትንንሾቹ ፓርቲዎች ብዙም ለውጥ ሊያመጣ የሚችል መቀመጫ አይኖራቸውም። እንግዲህ ዋናው ጥያቄ ግን በአጠቃላይ የምርጫ ህግን የማውጣት ስልጣን የፌዴራል መንግስት ነው የሚል አካሄድ ነው ያለው። የክልሎቹን የሚመለከቱ ምርጫዎችን ይገዛል። የሚገዛውም አሁን ያለው በአዲስ መልኩ የተዋቀረው የምርጫ ህግ ነው። ከዛ አንጻር እንግዲህ የስልጣን አላቸው ወይ ይህንን የመቀየር ስልጣን አላቸው ወይ ያለ ፌዴራሉ ፍቃድ ማለት ነው። ህገ መንግስቱን ስንመለከት ህገ መንግስቱ የፌዴራል ፓርላማውን ብቻ ነው የምርጫ ስርዓቱ በአብላጫ ድምፅ የተመሰረተ የሚያደርገው የፌዴራል ፓርላማውን ብቻ ነው። የክልሎቹን በሚመለከት በምርጫው ህግ እንዲወጣ ነው የሚለው እና እስካሁን ድረስ የሚታየው ምርጫ ህግ የሚባለው የፌዴራሉ እንደሚወጣው ነው። ከዛ አንጻር እንግዲህ እንደ ክልል ያወጡት ስልጣን አላቸው ወይ የሚል ጥያቄ ያመጣል። ነገር ግን እንደ አጋጣሚ ሆኖ የተሻለ ነገር ማድረጋቸው ጥሩ ነገር ነው፣ ጥሩ ጅማሮ ነው። ሌሎች ክልሎችም እንዲያውም በእኔ እምነት ለህገ መንግስቱ የተቀመጠው ነገር ስላልሆነ ይሄ ስልጣን ለክልሎች ቢሰጥ ፌዴራሉ በህጉ መሰረት ይህን ነገር የምርጫ ስርዓታችሁን የእናንተን የሚወክለውን ጥሩ ነው የምትሉትን አድርጉ ቢል ጥሩ ነገር ነው። ምክንያቱም ለፌዴራል ያለው ስርዓትና ለፌዴራል የምርጫ ህግ ለማውጣት የሚያስፈልጉት ግብአቶች፣ ጥያቄዎች ለመመለስ የምንፈልጋቸውና በክልል ያሉት አንድ አይነት አይደሉም እና የምርጫ ስርዓቱም እያንዳንዱ ክልል የተለያየ እንደ ፍላጎቱ እንደ ሁኔታው እንደ ክልሉ ስብጥር የራሱን እንዲመርጥ አንዳንድ መሰረታዊ መቆጣጠሪያዎችን አድርጎ ቢሆን ጥሩ ነገር።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት ለ9068 ናሙናዎች ምርመራ ተደርጎ 564 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አስታውቋል። በዚህ መሰረት በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 20900 የደረሰ ሲሆን አገሪቱ በቫይረሱ ያጣቻቸው ዜጎች ቁጥር ደግሞ 365 ደርሷል። በሊባኖስ መዲና ቤሩት ከትላንት ወዲያ በደረሰው ፍንዳታ አንድ ኢትዮጵያዊ ህይወቱ ማለፉን በቤሩት የኢትዮጵያ ቆንስላ ጀነራል ዩኑት አቶ ተመስገኑ መር ለቢቢሲ አረጋግጡ። ከዚህ በተጨማሪ አንዲት በፍንዳታው ጉዳት የደረሰባትና ህክምና የተከታተለች የነበረች ኢትዮጵያዊ በጽኑ ህሙማን ማቆያ ውስጥ እንደምትገኝም አቶ ተመስገን ገልጸውልናል። የቦትስዋና መንግስት በየትኛው የሀገሪቱ ክፍል የአልኮል ሽያጭ እንዲቆም አዘዘ። መንግስት አልኮል መሸጫ ሱቆች የሥራ ፈቃዳቸው ለጊዜው ከጥቅም ውጪ እንዲሆን ትዕዛዝ አስተላልፏል። በጋዜጣ የታወጀው አዋጅ እንደሚጠቁመው መንግስት እገዳውን እስካላነሳ ድረስ አልኮል መሸጥ ፈጽሞ የተከለከለ ነው። በጆንስ ሆፕኪንስ ዩኒቨርሲቲ መረጃ መሰረት በዓለም አቀፍ ደረጃ በኮሮና ቫይረስ ወረርሽኝ የተያዙ ሰዎች ቁጥር ወደ 19 ሚሊዮን እየቀረበ ነው። እንደ መረጃው ከሆነ በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር 18,839,688 የደረሰ ሲሆን ህይወታቸው ያለፈ ሰዎች ቁጥርም ከ708,000 በላይ ደርሷል። ህንድ ውስጥ ለኮሮና ቫይረስ ታካሚዎች በተዘጋጀ አንድ ሆስፒታል ውስጥ በደረሰ እሳት አደጋ ቢያንስ 8 ሰዎች መሞታቸውን ባለስልጣናት አስታውቋል። በምዕራባዊ ህንድ አህመዳባድ በተሰኘች ግዛት የተከሰተው የእሳት አደጋ በአገሪቱ ሰዓት አቆጣጠር ሌሊት 9 ሰዓት ላይ ነበር የተነሳው። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው። ማንም ተብሎ በመንግስት በተሰየመውና ከነገ ጀምሮ በቀጣዮቹ ለሳምንታት 200,000 ሰዎችን ለመመርመር በተያዘው ቅድ የአማራ ክልል ከተቀመጠለት ከ42,000 በላይ ለመመርመር መዘጋጀቱን አስታወቀ። የቅዱ ዋና ዓላማ ስለወረርሽኙ መረጃ ለማግኘት መሆኑን በአማራ ክልላዊ መንግስት የጤና ቢሮ የቅድ ዝግጅትና ክትትል ግምገማ ዳይሬክተር አቶ ተክለ ሃይማኖት ገብረ ህይወት ተናግረዋል። በዋናነት አጠቃላይ ጥቅል ዓላማው በሀገር አቀፍ ደረጃ በሆነ በሰብ ናሽናልስ በክልል ደረጃ ስለወረርሽኙ በጣም የበለጠ መረጃ ማግኘትና ቀጣይ ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ጉዳዮች በሀገሪቱ ላይ ያሉት ኮቪድ ባለበት እንዴት ማስኬድ እንችላለን ለሚለውም ውሳኔ ግብዓት ይገኝበታል ተብሎ የሚታሰብ ነው። የሚሰሩት ስራዎች እንግዲህ አንዱ የተጠናከረ የማህበረሰብ ተኮር ስራ ነው። ይህ የቤት ለቤት ቅኝትን ያጠቃልላል፣ ቤት ለቤት ማስተማርን ያጠቃልላል። ማህበረሰቡ የመከላከያ መንገዶችን እንዲተገብር ማነቃቃትና ግንዛቤ መፍጠርን ያጠቃልላል። የሁለተኛው የተጠናከረ ምርመራ ስራ ነው። እንግዲህ ቤት ለቤት ምርመራ ሲሰራ በአሳ ወቅት የሚያስል በሽታ ያለባቸው ወይም ደግሞ የመተንፈሻ አካል ችግር ያለባቸው ሰዎች ካሉ እነዚህ ሰዎች እንዲመረመሩ ወደ ምርመራ ማዕከላት ወይም ወደ ጤና ተቋማት ማገናኘት ነው። አጭር ጊዜ ቢሆንም የተቀመጠውን እቅድ ለማሳካት ዝግጅቶች መከናወናቸውንም አቶ ተክለ ሃይማኖት ገልጸዋል። እኛ ክልል ካለን የህዝብ ምጥጥን አንጻር ምናልባት የሚጠበቅብን ወደ 42,000 ነው። ግን ያው ምናልባት ክልሉ የተሻለ መስራት ይችላልን በሚል እምነት ወደ 50,050 ነው አሁን የምንሰራው ያቀድ ነው። እንግዲህ እንደኛ ክልል ወደ 5.6 የሚሆኑ ቤቶች ይኖራሉ ተብሎ ይታሰባል። ከ2013 ህዝብ ቁጥር አንጻር ሚኒመም በጣም በትንሹ ዝቅተኛው አፈጻጸማችን 3.7 ሚሊዮን መድረስ ነው። 50,050 ነው መመርመር የሚጠበቅም ብያል። ወደ ከ60,000 በላይ የሚሆኑ መመርመሪያ ኪቶች ወደ እኛ ክልል ገብተዋል ማለት ነው። እነሱን ደግሞ ከአዲስ አበባ ስናመጣቸው በክልሉ በምስራቁ በኩል ከሰሜን ሸዋ ጀምሮ ስርጭቱ እየተሰራ ነው። ከዛ እንደወጣ በምዕራቡ በኩልም ከምስራቅ ጎጃም ጀምሮ ስርጭቱ እየተሰራ ይመጣል። ስለዚህ ለዘመቻው የሚበቃቸውን ኪት ወይም መመርመሪያ ኪት እየተሰጣቸው ስለሆነ እጥረት አይገጥምም የሚል እምነት አለን። የተቀበልነው ብዙ ስለሆነ ማለት ነው። አድማጮቻችን እንግዲህ ዘንድሮ ኦፊሻል ዩቱብ